አሁን ያለንበት ዓለም አሉ የፈተና ጊዜ ነው አሉ ፍቅር የተፋበት መናናቅ ትዕቢት ኩራት ከተማን አናጺ ሆነው ተቀጥረው ዲግሪ አግኝተው አክማለም ብለው ዶክተር ሆነው አገር አስተዳዳሪ እንሆናለን ብለን ብለው ስልጣን ይዘው ማሾፍ ብቻ ወይኔ ስልጣን እንደው እንደቀል ቆቀረባን ጊዜ
ገገማኑ ተባከ እንዴ መከባበር ተፋጭቆ በስማ ወልደ መንፈስ ቅዱስ አዱ አምላክ ተረንዳው ከዚህ ከጠላታችን ሁሉ እንደው ያወጣን እስኪ መፋቀርን ይስጠን እንደው በአንድነት እንድንሆነው ወይ ያስፈልጋለሁ ያለሁ